ሰላም ጤና ይስጥልኝ ክብራትና ክብራን የቻናሌ ቤተሰቦች እንደምን አላችሁ? ሰላማችሁ ጤናችሁ የተጠበቀ ነው? መልካም። ዛሬም አንድ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ያው ሰሞኑን እንደነገርኳችሁ ኤአይ ላይ ትኩረት አድርጌ ነው የምሰራው። ዛሬም የተቀዳ ድምጻችንን ኢንሃንስ ማድረጊያ ወይም ማሳመሪያ ጥሩ ማድረጊያ የኤአይ ቲፕ ይዤላችሁ መጥቻለሁ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። መልካም። ይህን ቪዲዮ ከወደዳችሁት ላይክ፣ የቻናሌ ቤተሰብ ካልሆናችሁ ደግሞ ሰብስክራይብ ማድረግን እንዲሁም ለሌሎች ተደራሽ እንዲሆን ደግሞ ሼር ማድረግን እንዳትረሱ። ስለዚህም ማስቀድሜ ያመሰግናለሁ። መልካም። በመጀመሪያ የቀዳነውን ድምጽ ማለት ነው ያው ኦዲዮ ኤዲት ማድረጊያ አዶቤ ኦዲሽን ነው የምጠቀመው። አዶቤ ኦዲሽን ላይ ኤዲት ለማድረግ ያሰብኩትን ድምጽ ወስድና አላስፈላጊ የሆኑ ድምጾችን ቆራርጬ አወጣለሁ። እንዲህ ቆራርጣችሁ ካወጣችሁ በኋላ የምትጠቀሙትን ድምጽ ወይንም ዋና ግብአት የሆናችሁን ድምጽ ትይዙና ሴቭ ታደርጉታላችሁ። በመቀጠል ከዚህ በኋላ ነው ማለት ነው የማሳያችሁ ኤአይ የሚሰራው ማለት ነው። መልካም። በመቀጠል ወደ መቃኛችን በመሄድ ሰርች ባሩ ላይ ወይም መፈለጊያው ላይ አዶቤ ኢንሃንስ ብለን እንጽፋለን። ከዛ በኋላ ክሊክ እናደርጋለን። መጀመሪያ ምርጫ ላይ የሚመጣልን ኢንሃንስ ስፒች ፍሮም አዶቤ ወይም ፍሪ ኤአይ ፊልተር ፎር ክሊኒንግ አፕ የሚለውን የመጀመሪያውን አማራጭ እንመርጣለን። እሱ ላይ ክሊክ እናደርጋለን። እሺ፣ በመቀጠል ሳይኒን ነው የምናደርገው። ሳይኒን አደርገዋለሁ። ከዛ በኋላ እንዲህ ወዳለው ገጽታ ይወስዳቸዋል ማለት ነው። ክሊን አፕ ኦዲዮ ፎር ፍሪ ዊዝ አዶቤ ፖድካስት ኤአይ ይላል ከቀኝ በኩል። ከግራ በኩል ደግሞ ድሮፕ ፋይል ቱ ኢንሃንስ ይላል። ከዛ እዛ ላይ አንድ ጊዜ 30 ደቂቃና 500 ሜጋባይት የሆነ ፋይል ነው አፕሎድ አድርጋችሁ ኢንሃንስ ማድረግ የምትችሉት ማጥራት የምትችሉት ማለት ነው። በቀን 1 ሰዓት የፈለጋችሁትን ድምጽ ማጥራት ትችላላችሁ። ወደ ታች ወረድ አድርጌ አንዳንድ ነገሮችን ላሳያችሁ። የክፍያ አማራጮችም አሉ። ወረድ ብላችሁ ማየት ትችላላችሁ። ይኸው እንደምታዩት ፊቸሩ አሪፍ ፊቸር ያለው ነው። ይሄ የግዢ ነው እንደምትመለከቱት። ይሄን አድርጋችሁ ለ30 ቀን በነፃ መጠቀም ትችላላችሁ ማለት ነው። አንሎክ ሞር ኦፍ አዶቤ ፖድካስት ዊዝ ኤክስፕረስ ፕሪሚየም ይላል። ለ30 ቀን በነፃ ይሰጣችኋል። ያንን መጠቀም ትችላላችሁ ማለት ነው። ያንን ስትጠቀሙ እነኚህን የፕሪሚየም አማራጮችን ወይንም ፊቸሮችን ማግኘት ትችላላችሁ ማለት ነው። ወረድ ስታደርጉት ደግሞ ሌላም አማራጭ አለ። እነሱንም መጠቀም ትችላላችሁ ማለት ነው። እሺ፣ መልካም። ወደ ላይ እንመለስና ድሮፕ ፋይል ቱ ኢንሃንስ የሚልበት ከታች በኩል እንደምትመለከቱት ድራግ ኤንድ ድሮፕ ማድረግ እንችላለን ፋይሉን፣ ወይንም ቹዝ ፋይል በሚለው መምረጥ እንችላለን ማለት ነው ፋይላችንን። እሺ፣ እኔ ፋይሌን ነው የምመርጠው። ፋይሌን ሄጄ ኮምፒውተር ይመርጣለሁ። ፋይሉን አፕሎድ ያደርጋል። አፕሎድ አድርጎ ከጨረሰ በኋላ ኢንሃንስ ስፒች የምትለዋ እንደምትመለከቱት በርታለች ማለት ነው። እሺ፣ መልካም። ዩር ኦዲዮ ኢዝ ሬዲ ይለናል። በመቀጠል ምንድነው የምናደርገው? ዳውንሎድ የምትለዋን በተን እንጫናታለን ማለት ነው። ዳውንሎድ የምትለዋን በተን ከተጫንን በኋላ ዳውንሎድ ያደርግልናል ማለት ነው ወደ ኮምፒውተራችን። ይኸው ዳውንሎድ እያደረገ ነው።
ኦሪጂናል ፋይሉ በጣም ትንሽ ሜጋባይት ነው። ኢንሃንስ ካደረገው በኋላ እንደምታዩት በጣም ትልቅ ፋይል ነው የሆነው ማለት ነው። ኦልሞስት ወደ 64.1 ሜጋባይት። ያ እንዲያድርጋችሁ ኦዲዮአችሁን ወይንም የምትሰሩትን የድምጽ ጥራት ጥሩ አድርጋችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት ላይክ ማድረግ፣ የዚህ ቻናል ቤተሰብ ካልሆናችሁ ሰብስክራይብ ማድረግ፣ እንዲሁም ለሌሎች ተደራሽ እንዲሆን ሼር ማድረግ እንዳትረሱ። ለዛሬው ቆይታችን አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በቸር ያቆየን።